ሰላም ጤና ይስጥልን ነው ውድና የተከበራችሁ አድማጭ ተመልካቾቻችን ከድራየ ዩቲዩብ ቻናል ቤተሰቦች እንግዲህ ያው የከድራየ ዩቲዩብ ቻናል ቤተሰብ አዲስ የሆናችሁ ሰብስክራይብ እንደዚሁም ሼር ኮሜንት በማድረግ እንድትቀላቀሉኝ ላይኳንም እንዳትረሱ ይያልኩኝ ይህም ፕሮግራም እንግዲህ እንደሚቀጥለው አቀርብላችኋለሁኝ ራያ አካባቢ እንግዲህ የጀግንነት ታሪክ ሲወሳ የጀግንነት ታሪክ ሲነሳ ራያ የመጀመሪያው ግንባር ቀደሙ ነው ማለት ነው እንግዲህ ምን አካባቢው ማለት ነው እንደው ድሮ ፈጻን ይያለና በዚህ ወዲ ቁርቋል ማለት ነው ይዘን ስለመላለፍ እዚህ አካባቢ ረኛው መስጎና ጋር ና እረኛው ደግሞ በተለይ እንደ ወደ ሮቢትና አካባቢ የመጣውን አውርድ ይያለ እያሳቀቀ ምናምን አንድ አንድ ታሪኮች የልጅነት ታሪኮች ነበሩ እንዴ አንተ አንተ ታስተውሳለህ አዎ በጣም ነው ማስተውሰው ዝሮ ቋንቋ ነበረች እንዴ እይ ማለት ምን ማለት ነው እይ ማለት ወሪያ ወሪያ የነበረው ጓደኛውን አሰምቶ በቃ ምሄድ የሆነ እንትን ከትሮ ለማስተል ምናምን ድረሱልኝ ማለት ነው ድረሱልኝ ነው እንደው ከዚህ በፊት የሆነ ነገር ገጥሞ ነው በሚል መንፈስ እንደ ያልኩ አጋጣሚ የምታስታውሰው ነው እስኪ ገጠመኝ በጣም ነው ማስተውሰው እ እንደው እስኪ ገጠመ ነገር ምን ነበር ገጠመኝ በቃ ያው እንደዚህ መካ ምናምን ነገር ወዲ ነገር ምናምን ይዘው በሚሄዱበት ሰዓት ጓደኞች ለመጥራት ነው ይሄ ማለት ኢ ላለው እንሽካከፋለን ያን ነገር እናስተራለን ያው ያዘንቀ ብቻ እንኳን አውርድ እኔ አንድ ታሪክ ና አውርድ ሲለን አናውርድም ብለነ እዛ መጨረሻ ልጅ ይሁ ጋር እንተን ሰነፍ ሰንያዝ ኢብሎ ረኞ በዛም በዚህ መጥፎብን ይደነግጥንበት አጋጣሚ አለ እንደ አንተ ብቻ እንዲሞክረ የሆነ ይሆን የገጠመ ሁኔታ የታለ እኔ እንደዚህ አይነት አልገጠመኝ ብቻ አውርድ ነው ያው ታሪካዊ ቦታ ላይ ነው እንግዲህ ላስጎበኛቸው ጎበኛቸው ይህ ታሪካዊ ቦታ ደግሞ ልጅ እያለን ምን አይነት ተአምር ይገጥመን ነበር የሚለው የልጅነት ተዘታ ነው እንግዲህ ላሳያቸው የምፈልገው ማለት ነው ይህ እንግዲህ የምታዩትኝ የሆርማትና ብሎም ደግሞ የጨሊ መገናኛ እዚች ፊል ለፊት ነው እንግዲህ ምናገኛተኝ ብዙን የራያ ሮቢት ቆቦ ብሎም ደግሞ የአቧሬና የተለያዩ አካባቢዎች ማለት ነው በዚህ ወዲ ማዶ በመናየው ማለት ነው በድቢ ወዲ ለመሰብሰብ ወይም ወዲ ለመብላት በዚህ እንመጣ ነበርና ብዙ ሰዓት እንግዲህ ምታዩትኝ ድቢን በመጀመሪያ እስኪ እናስጎብኛችሁ ወዲ አዲሷ ታዳጊዋ መንደር የተባለችው ዲቢን በደንብ ተቃኙለኝ። የዲቪና አካባቢዋ ተወላጆች እውነት በጣም ደስ እንደሚላችሁ እርግጠኛ ነው መሆነው ምክንያቱም ዛሬ አንድ ፕሮግራም ይዜ በዚሁ እግር መንገዱን ለምን የልጅነት ፕሮግራሜን አላስታውስም ብዬ በእንደዚህ አይነት ሁኔታ ዘለቅ ያለውና ሁላችሁም በውጭ ሀገር ምትኖሩ ከድራ ቻናል ቤተሰቦች ሸርሸር እያደረጋችሁ ለሌላው ለሌላውም ተደራሽ እንዲሆን አድርጉ እንደዚህ ደግሞ የልጅነት ትዝታ ካለባችሁ ይህን የትዝታ ጊዜ አስታውሰን ካላችሁ ደግሞ ታዛዥ ነኝ ኮሜንት ላይ ብታስቀምጡልኝ በቀጥታ እየርኩኝ አስጎበኛችኋለሁ ማለትም እንግዲህ ከዚህ በፊት ያው አንድ ትውስት ነገር ማለት ነው ልጆች ሁነን ከሮቢትና አካባቢው አንመጣ ነበረ ወደዚህ ወዲ ወደ አማዶ ይታያችኋል ና በእርግጠኝነት ይሄ ድቢ አካባቢው ማለት ነውና እዛ ወዲው አካባቢ ላይ ስንሄድ እዚህ ያው መታዩት ይህን እስኪ ቦታውን ዞሮ አድርግና አሳይልኝ ካሜራማን እውነት ለመናገር በጣም እጅጉን ያስደስት የበቀሎ ሰብል ሆኗል አሁን በቀሎ እየተዘራ ነው ያለው ማለት ነው ፊት ላይ ግን እንደማስታውሰው እዚህ አካባቢ ይሄ እንትን ነው የነበረው ማሳማ ይሄ መስክ ምናምን ነው የነበረውና የከብት መዋያ መስክ ነበርና በዚህን አጋጣሚ ብዙ ትዝታዎች አሉ እውነት ከካሜራማኑም እንደዚህ አይነት ተዝታ አለበት እኔም ተዝታ አለብኝና እዚህ አካባቢ መጥተን በቀጥታ ማለት ነው በዚህ ማዶ ወዲ ምናምን ሰባስበን ስንመጣ ይህ መስክ ስለሆነ እዚህ መስኩ ላይ ብዙ እረኛ እናገኛለን ማለት ነው ይህ እረኛ ደግሞ እኛ በጣም በልፋትና በዲካም የሰበሰብ ነው ወዲ ማለት ነው አውርንልቋሉ ማለትነውአውር ከዛ መጨረሻ ላይ እንግዲህአስቡቲ በፀይ በተለያየ በሾህ ብዙ ተፈትነን እዚህ ላይ እንደገና ለማውረድ እንቸገራለን ና አንድም ከቶም ራሱ እዚህ የሆነ ትውስት አለኝ የሆነ ጓደኛችን ፎክረና እንግዲህ ው የማንተ ሴልጅ ብሎ ፎክሮ ጥልቆም ዘውር አረገ ማለት ነው አንድ ልጅ ስናገኝ አውርዱ ይለን ከዚያ ቋንቋላቸው የሚገርማቸሁ ነገ ይ ይለን ከዛ መጨረሻ ላይ ያለ ጊዜ ሄረኛእን ዱብ ዱብ አለበዚበዚ ከዛ ዱብዱብ ያለ ጊዜ መጨረሻ ላይ በቃ አውርዳ አለ ምንእናደርገው አለን ወዳችንን አወረድን ከዛ መጨረሻ እንድን ያደረጉትን ጊዜ እኛ እንደዚህ አይነት ሲገጥመን ያው የከፋ ነገር አልገጠመንም ምንም ቢሆን የመተሳሰቡና የመተዛዘኑ ነገር ነበረ ማቶት የሚባላል አገልግሉን የሚገርማቹ አንዳንድ ጓደኞቻችን ካገልግሉ እስከ መጨረሻ ድረስ አስሮ ምናም በማቶት ማለት ነው በዛ ሁኔታ በጣም ብዙ ነገሮች ተዘታሉብኝና ከዛ ምንድነው ያደርጉ ያደረጉትኝ ከብቶች ምናምን ሰባስበው አውርደና ከብት ነው የምናበላው ምናም ነገር ይሉናል ግን ያው የመተሳሰብ ነገሩ ስለነበረ በኋላ ላይ ሰብአዊነት ስለሚረዳቸው ማለት ነው ሁለተኛ በዚህ አካባቢ እንዳትዘልቁ ምናምን ነገር ብለው እንደዚህ እኛ እንድንሄድ ምናምን ነገር የሚያረጉበት አጋጣሚ አለ በርሲላቸውም ደግሞ እነሱ በልተው ጠጥተው መጨረሻ ላይ የካብቶቻቸው የማብላት ነገርም አለ እስኪ እንደው እዚህ አካባቢ ላይ እንደው ገጠመኛለኝ በተለይ ሮቢትና አካባቢዋ ያላችሁ ማህበረሰቦች በተለይ በዚሁ እንደው ወደዚህ ስትሄዱ ወዲ ምናም ነገር ለማምጣት አይነት ገጠመኝ ያላችሁ ልጆች ብሎም ደግሞ እዚህ ፊት ላይ ስታሳቀቁ የነበራችሁ ካላችሁ በተለይ በውጭ ሀገር ነው ብዙዎቻችሁ የምትኖሩትና እንዲ እንዴ ታሪክ አለኝ እያላችሁ ኮሜንት ላይ እንድትጽፉ እንድትጽፉልኝ ምክንያቱም ያ የድሮ እንግዲህ የማንነታችን መገለጫ ነውና በተለይ እረኛ ነው የሚባለው እንግዲህ ከብቶች የሚያሰማራ በእንደዚህ አይነት ሁኔታ ብዙ ተውስተው ስለነበሩ እዚህ አካባቢ ድረስ መጥቼ እንደዚህ አይነት ፕሮግራም ሳልሰራ በመለስ በጣም ደስተኛ አልሆንም ብዬ ነው እንግዲህ እዛ መንደሩ ላይ የምታዩትኝ እዛ ነበረ ፕሮግራሙን የሰራ ነው በቀጥታ ከመንደሮቹ ማለት ነው ሰዎችም ራሱ እዚህ ድረስ ይዘውኝ የመጡ አሉና በጣም ሳላመሰግን አላርፍም እና እነሱ ድረስ እዚህ ድረስ መተን አብረን ይህን ፕሮግራም እየሰራ ነው የምንገኘው እዚህ ችለፍ እንዳልነ ብዙ ሰዓት ከኋላ እንግዲህ ከኔ በስከ ጀርባ ነው መታያቴ ማለት ነው ወንዙ ይሞላል ብዙን ጊዜ ማለት ነው እና እቺ ፎርማት በጣም ለመሻገር ወዲውንም ማለትም ቁልቋሉን ለማምጣት በጣም እንትቸገር ነበርና ብዙዎቻችሁ ታስታውሱታላችሁ በእያስባለው የውዚ እቺ ላይ ነው መሸጋገሪዋ ማለት ነው እና በእንደዚህ አይነት አረንጓዴ ልማት በበቀሎ በእንደዚህ አይነት ለምቶ ሰላገኘውት ደግሞ በጣም ደስ ብሎኛል እንደው መቼም ብዙ ማጋነን ባይሆንም ቢያንስ 10 ምናም ከ16 አመት በፊት ይሆነኛል እዚህ አካባቢ ከመጣው ማለት ነው እና ዛሬ ላይ ከተማይቱም እንደዚህ ለምታ ከተማይቱ ራሱ አሁን የሚገርማችሁ በቅርብ ጊዜ ነው እንደዚህ ነገር የለማችሁ በዛን ሰዓት እዚህ አካባቢ ከተማ ሆነ መንደር አይታወቅም እኛ እየመጣን ቁልቋል ወይም ወዲህ በምን ሰበሰበበት ሰዓት ማለት ነው አሁን ላይ ግን በእንደዚህ አይነት ሁኔታ ለምታ ሰናያተኝ እጅጉን በጣም ደስ ብሎናል የድቢና አካባቢዋ ተወላጆች እንኳን ደስ ያላችሁ እንደዚህ አይነት ደረጃ ላይ ደረሰች ዲቢ ማለት ነው በጣም ደስ ይላል እና ቆይታችንን እዚሁ እያደረግን እንቀጥላለን አሁን ለመናገር እንግዲህ እንደምታዩትኝ አንዳንድ አንድ አንዱን አሉና ሁላችሁም እኛ ጋር ሆናችሁ ይህን ፕሮግራም ቸር እያደረጋችሁ ለሌሎች ላል በማዳረስ እንድትታተቡን ሰል በከድራ ያያስም አሳስባለሁ እና እዚህ ደግሞ ያው ጉብኝት ስናደርግ እዚሁ ማሳው አካባቢ ላይ አንድ ታሪክ የሰሩ ሰው አሉና እሳቸውንም ይጀቀርባለሁኝ በዚህ ፓርት ቀጣዩ